ረጅም እድሜ በጤና ለመኖር በጣም ወሳኝ 12 ነገሮች። ቤተሰቦች እንዴት ናችሁ? ዛሬ በጣም ወጣ ባለ ርዕስ ተገናኝተናል። እስከ ዛሬ ድረስ አይምሮን በሚያነቃቁ ህይወትን በሚቀይሩ ትርጉም በሚሰጡ የአይምሮ ነገሮች ላይ ነበር የምናወራው። ዛሬ ወጣ ባለ አጀንዳ ተገናኝተናል። ስለ ህይወት እናወራለን። እድሜን ስለማርዘም፣ በጤና በደስታ ስለመኖር እናወራለን። ታውቃላችሁ ሳይንሱ ብዙ ነገር ላይ ደርሷል። ብዙ ጥያቄ መልሷል ሳይንሱ። ፊታችሁን መቀየር ትችላላችሁ። መልኬን መቀየር ይችላል በሰርጀሪ። ታውቃላችሁ ለምትወደው ሰው ኩላሊትህ ልትሰጥ ይችላል። ለምትወጃት ሴት ወይ ለምትወጃት እናትሽ ወይ ለእህትሽ አይንሽን መስጠት ትችያለሽ። በዚህ ዘመን የማይደረግ ነገር የለም። ጾታህን መቀየር ትችላለህ። ወንድ ልጅ የሚያረግዝበት ዘመን ላይ ደርሰናል። ያልተመለሱ ጥያቄዎች በጣም ጥቂት ናቸው። አንዱ ሁሉን እኩል የሚያደርገው ሞት ነው። መልስ ያልተገኘለት ዘላለማዊነት መልስ የለውም። ሁላችንም እኩል የሚያደርገን ሞት እስከዛሬ ድረስ ሳይንቲስቶች አጥንተው መፍትሄ ያላገኙለት። ስለዚህ ትልቁ ጥያቄ እንዴት አድርገን እድሜያችንን እናርዝመው ነው እንጂ ከሞት እንዴት እንቀር አይሉ። የሞት መድኃኒት የለውም። ግን እድሜን ለማርዘም በጤና በደስታ ለመኖር ግን ብዙ መፍትሄዎች አሉ፣ በሳይንሱ ማለት ነው። እውነት ነው፣ እድሜን የሚሰጥ ዘመንን የሚጨምር ዘመንን የሚቀይር ፈጣሪ ነው። ግን እንደ ሰውኛ እንደ ሳይንሱ ደግሞ እናወራለን። ዛሬ 12 መፍትሄዎችን እነግራችኋለሁ። መቼም ብትታመሙ ፈጣሪ ያቅልኛል ብላችሁ ቁጭ አትሉ። በተቻላችሁ አቅም ምርጥ የተባለው ዶክተር ጋር ሄዳችሁ ትታከማላችሁ። አቅማችሁ በፈቀደ ስፔሻሊስት ሁሉ ጋር ትሄዳላችሁ። ለምን? ለመኖር፣ እድሜያችንን ለመቀጠል፣ ጤናማ ለመሆን። ስለዚህ ለፈጣሪ ብለን ቁጭ አንልም፣ ሐኪም ቤት እንሄዳለን። ይሄ ቪዲዮም የተለየ ዓላማ የለውም። በሰውኛ ቋንቋ እንዴት እድሜያችንን እናረዝማለን በሚል ጉዳይ ላይ አወራችኋለሁ። አብራችሁን ቆዩ። ለኢንስፓየር ኢትዮጵያ አዲስ ከሆናችሁ ቻናላችንን ሰብስክራይብ አድርጉና ከጎን ያለችዋን የደወል ምልክት መጫን አትርሱ። ምክንያቱም አዳዲስ ቪዲዮ ስንለቅ ማሳወቂያ እንዲደርሳችሁ። መጽሐፍ ማንበብ ለምትፈልጉ አሪፍ አሪፍ የሳይኮሎጂ የልብ ወለድ አስቂኝ የፍቅር መጽሐፍቶች፣ ብዙ አይነት የስኬት መጽሐፍቶችን አማራጭ የያዘ አፕሊኬሽን ገንብተናል። እንዲሁም አነቃቂ መልእክቶችንም ታገኙበታላችሁ። በአፕሊኬሽኑ ላይ እቅድ ታወጣላችሁ፣ ምስጋናችሁን ትጽፋላችሁ። እንደምትወዱት እርግጠኛ ነኝ። አፕሊኬሽኑ አስቸገረኝም ላላችሁ ጭናችሁት፣ በጣም ለተቸገራችሁ ደግሞ አስተካክለነዋል። አፕዴት ማድረግ ብቻ ነው ከእናንተ የሚጠበቀው። ፕሌይ ስቶር ላይ ገብታችሁ ኢንስፓየር ኢትዮጵያ ብላችሁ ያልጫናችሁ ሰዎች ዳውንሎድ ብላችሁ መጫን፣ ጭናችሁ ደግሞ ትንሽ ያስቸገራችሁ ሰዎች አፕዴት የምትለዋን ምልክት ተጭናችሁ አፕዴት ማድረግ አትርሱ። አብራችሁን ቆዩ። የመጀመሪያው የሚጠቅሙህን ጓደኞች ያዝ ይባላል። ከሰዎች ጋር ያለህ ግንኙነት በዚህ ዓለም ላይ ያለህን ደስታ ይወስነዋል። ደስተኛ ስትሆን ደግሞ ጤነኛ ትሆናለህ። ግንኙነት በጣም ወሳኝ ነው። ከጓደኞች ጋር በጣም ደስተኛ ከሆንክ አይምሮ ጥሩ ነገር ያስባል። የማይጠቅሙህን ግንኙነቶች መበጠስ አለብህ። ምክንያቱም አይምሮ በጣም በተጨነቀ ቁጥር ጭንቀታም ትሆናለህ። ሰዎች ምን ይሉኛል የሚለው የሚያሳስብ ከሆነ ደስታ ይቀንሳል። በሽታን መከላከል አትችልም ይለናል ሳይንሱ። ስለዚህ ማድረግ ያለብን ምንድን ነው? ከሰዎች ጋር ቀላል የሆነ ወይም መልካም የሚባል ግንኙነት መፍጠር አለብን። ጓደኛ ማብዛት አይደለም። አንድ ጓደኛ ወይ ሁለት ጓደኛ የልቤ የምንለው የሚረዳን የሚያስደስተን ከሆነ በቂ ነው። ለጤና በጣም ወሳኝ ነው፣ እድሜን ያረዝማል። ወደ ሁለተኛው እንለፍ። ሁለተኛው የቀን እንቅልፍ ነው። ዌብ ሜዲካል ዶት ኮም የተባለ አንድ ድረገጽ አንድ ጥናት ጠቅሶ ምን ይላል መሰላችሁ? የቀን እንቅልፍ የሚተኙ ሰዎች 37% በልብ የመታመም እድላችሁ ጠባብ ነው፣ የመሞት እድላችሁ ጠባብ ነው ይለናል። ምን ማለት ነው?
ቀን ቀን ለ30 ደቂቃ ለ1 ሰዓት ናፕ መውሰድ እንቅልፍ አረፍት ማድረግ በጣም አሪፍ ነው። በተለይ ተለቅ ያለ ስራ ወይም የሚያደክም ስራ ሰርተህ ብዙ ነገር አስበህ ወይ የሆነ ነገር አንብበህ ጨርስ ብትተኛ አይምሮህ ያንን ነገር ማስቀረት ይችላል። ሪፍሬሽድ ይሆናል። ስልክህ እንኳን እኮ ሲጨናነቅ ምንድነው የምታደርገው? ስታክስ ያድርግ ባለበት ሲቆም አጥፍተህ እኮ ታበራዋለህ። እያንዳንዴ አንተንም ትደክማለህ። ቀን ላይ በተለይ እኩለ ቀን ላይ አረፍ ብትል ለ30 ደቂቃ በጣም አሪፍ ነው። በተለይ ስትረስ ሆርሞን ይቀንሳል ይባላል። ወይም ጭንቀት የሚያመጡ ኬሚካሎች አይምሮ ውስጥ አይመረቱም። ለምን? እረፍት ስለምታደርግ። ወደ ሶስተኛው እንለፍ። ሶስተኛው በጣም ወሳኝ ነው። እድሜህን ያረዝመዋል ብቻ አይደለም፣ ደስተኛ ያደርጋል፣ ጤነኛ ያደርጋል። ምን መሰላችሁ? ጭንቀት፣ ብስጭት ቀንስ። የምትናደድ ከሆነ በጣም ነው ራስህን የምትጎዳው። ለምሳሌ ግርግዳ ላይ ሚስማር ብትመታ መጀመሪያ ግርግዳውን ትጎዳዋለህ፣ በስተሃው ነው የምትገባው። ከዛ ሚስማሩ ልንቀለው ስትል አሁንም ታሳምመዋለህ። በቃ ተገላገልኩ ብለህ ደግሞ ስትቀመጥ ለካ ግርግዳው እንደነበረው አይደለም፣ ተቦርቡሯል። የሚስማሩን ያክል ክፍተት አስቀምጠህበታል፣ ጠባሳ ጥለህበታል። ንዴት እንደዛ ነው። የሆነ ነገር ሲያናድድህ ጨጓራ ሊቃጠል ይችላል፣ ውስጥ ሊናደድ ይችላል። ያንን ነገር ለመርሳት በምታደርገው ጥረት ውስጥ አሁንም ራስህን ትጎዳዋለህ። ተገላገልኩ ስትል በሽተኛ ትሆናለህ። ንዴት ይህን ያህል ነው የሚጎዳ። ጭንቀትም እንደዛው ነው። ጭንቀት እንደውም ቀስ እያለ እየመዘመዘ ነው የሚጨርስ። እንደውም ጭንቀትን ዴል ካርኔጌ በመጽሐፉ ሲያመሳስለው ምን ይላል መሰላችሁ? ቻይና አገር ላይ እስር ቤት ውስጥ አንድን ታሳሪ ምን ያደርጉታል አሉ? ቁጭ አደርጉትና ወንበር ላይ እስር አድርገው እንዳይንቀሳቀስ አድርገው ቀጥ አድርገው አስቀምጠውት ከላይ ጠብታ ውሃ ጭንቅላቱ ላይ እንዲወርድ ያደርጋል። ውሃው ይወርድና ጠብ እያለ ጭንቅላቱን ይመቷል። ቀላል ህመም ሊመስል ይችላል። ያ የውሃ ምት ግን ሲጨመር የሆነ ሰዓት ላይ ሰውየው ላይ ሚስማር አስደግፋችሁ በመዶሻ የምትመቱበት ነው የሚመስለው። ውሃው ማለት ነው ጠብታ ጉልበት ስለሚኖር ሲደጋገም ጭንቅላቱ ላይ ጧ ጧ የሚል ድምፅ ነው ላይ የሚሰማው። በዛ ምክንያት ያ ነገር በጣም ሲደጋገምበት ሰውየው ያብዳል ይለናል ቻይኖቹ በሚያደርጉት ጥናት። ጭንቀት እንደዚህ ነው። ትንሿ ጭንቀት ትመጣና ስትጣልብህ ሌላ ጭንቀት ሲያስጨንቅ፣ ገንዘብ ሲያስጨንቅ፣ ስራ ሲያስጨንቅ፣ ከሰዎች ጋር ያለህ ግንኙነት ሲያስጨንቅ፣ ትዳር ሲያስጨንቅ፣ ጓደኞች ሲያስጨንቁ፣ በቃ መጨረሻ ላይ ጭንቀታም ትሆናለህ። ልታብዱሉ ትችላለህ። ሄድ መለስ ያደርጋል አይምሮ። ደስተኛ አትሆንም። እድሜህ ያጥራል። ፈጣሪ ኃጢአትህን ሁሉ ረስቶ ይቅር ሊልህ ይችላል። የአይምሮ ስርዓት ወይም ነርቨስ ሲስተም ግን እንደዛ አስጨንቀው ይቅር አይልህ። ረጅም ጊዜ ጉዳት ነው የሚያመጣብህ። ስለዚህ ጭንቀትም ንዴትም ህይወትህን ወደ መጥፎ ደረጃ ይወስዱታል። ምን ይሻላል? ሳትናደድ በፊት ሳትጨነቅ በፊት ቀድመህ መከላከል አለብህ። ከመጣ በኋላ አይደለም የምትከላከለው። እንዴት አድርጌ ካልከኝ፣ የመጀመሪያው ስሜትን ለመቆጣጠር የሚረዱ ሀሳቦችን እይ። እኛ በጣም ብዙ ቪዲዮዎች ሰርተናል በስሜት ጉዳይ፣ በጭንቀት ጉዳይ። ሁለተኛው አመስጋኝ ሁን። የሰው ልጅ እያመሰገነ መጨነቅ አይችልም። የፈለገ ነገር ቢሆን ተመስገን እያልክ ልትጨነቅ አትችልም። ስለዚህ አመስጋኝ ሁን። በጣም ከሚያስደስቱ ከሚያረጋጉ ሰዎች ጋር ዋል። ጸጥ ያሉ ቦታዎች ሂድ። መንፈሳዊ ቦታዎች ይሆናል። ብቻ እንድትረጋጋ የሚያደርግህን ነገር በሙሉ አድርግ። ላለመናደድ፣ ላለመጨነቅ ሞክር። ስሜትህን መቆጣጠር አለብን። ያለዛ መቼም ደስተኛ አትሆንም። እድሜህ እንዲረዝም ከፈለግ፣ ደስተኛ መሆን ከፈለግ፣ ጤነኛ መሆን ከፈለግ፣ ጭንቀትና ንዴት፣ ብስጭት ከህይወትህ አውጣቸው። ወደ ቀጣዩ እንለፍ። አራተኛው ረጅም እድሜ ለመኖር ጤነኛ ለመሆን ማግባት አለብህ ይለናል። ሳይንስ የሚለውን ነው የምነግራችሁ። በነገራችን ላይ አንዳንድ ሰው ይህን ቪዲዮ ሳይ ለመቃጠል ነው ማገባው፣ አንተ የታየህልኝ የኔን ህመም ሊል ይችላል። ልትይ ትችያለሽ። ግን በጣም የተረጋጋ በጣም ደስተኛ የሚያደርግ የፍቅር ግንኙነት እድሜን ያረዝማል። ብቻቸውን ሆነው እድሜያቸውን ያረዘሙ ሰዎች አሉ። ግን ቅድም እንዳልኳችሁ ከሰዎች ጋር ያለን ግንኙነት ጤናችን ላይ፣ ደስታችን ላይ በጣም ወሳኝ ነው። የሰው ልጅ በጣም ኢንቲሜት የሚባል ጥልቀት ያለው የፍቅር ግንኙነት ትዳር ውስጥ ሲሆን መኖርን ይጓጓል። ለኑሮ
በቃ ደስተኛ ሆኖ ይኖራል ታውት ሌላው ጤናውን ይጠብቃል ለሚወዳቸው ሰዎች ሲል ለራሱ ያስባል በዛ ምክንያት እድሜው ይረዝማል ደስተኛ ይሆናል ወደ ቀጣዩ ይለፍ አምስተኛው የሰውነት እንቅስቃሴ ነው የትም ቦታ አይቀርልህ የሰውነት እንቅስቃሴ ለጤና ለደስታ ለበራስ መተማመን ለምንም ይጠቅማል ማድረግ አለብህ ራስህን ትወደዋለህ አንድ ጥናት ምን ይላል መሰላችሁ የሰውነት እንቅስቃሴ የሚያደርጉ ሰዎች በተለይ ቋሚ በሆነ መንገድ ወክ የሚያደርጉ የሚሮጡ ስፖርት የሚሰሩ ሰዎች በስትሮክ በድንገተኛ ፌንት የማድረግ በልብ የመታመም እንዲሁም አንዳንድ ካንሰሮችን ሁሉ ይከላከላል ይባላል ስፖርት ስኳር በሽታን ይከላከላል ይባላል ስፖርት መስራት አለብህ ወዳጅ እድሜህ እንዲረዝም ወደ ቀጣዩ ልለፍ ስድስተኛው መንፈሳዊ መሆን ነው ከፈጣሪ ጋር ያለህ ግንኙነት ደካማ ከሆነ ጥድፊያ ነው ህይወት ሁሉ ነገር ያስቸኩላል አትረካም ዝም ብለህ ነው የምትሮጠው ለማይጠቅም ነገር ለማይረባህ ነገር አየህ ከፈጣሪ ጋር ያለህ ግንኙነት ጥሩ ከሆነ ትረጋጋለህ ችግሮችህ በፈጣሪ ፊት ተራ እንደሆኑ ስለሚገባ ብዙ አትጨነቅም ትረጋጋለህ የዚች ዓለም ነገር ብዙ አይገርምህም ደስተኛ ትሆናለህ ፈጣሪ የሚባል ነገር አለ በህይወት ውስጥ ትላለህ አንድ 12 አመት በላይ የፈጀ ጥናት ምን ይላል መሰላችሁ የአምልኮ ቦታዎች ላይ በሳምንት አንድ ቀን ይሆናል ወይ ሁለት ቀን የሚሄዱ ሰዎች በበሽታ የመታመም እድላቸው በጣም ቀንሷል በ30% ቀንሷል እንደውም ምን ይላል ቢታመሙ ራሱ ቶሎ ነው የሚድኑት ምክንያቱም እጅ አይሰጡም ጠንካራ ናቸው በነገራችን ላይ በሽታዎች ጭንቀቶች መጥፎ ነገሮች የሚቆጣጠሩ እምነታችንን አይተው በጣም እምነታቸው ጠንካራ የሆኑ ሰዎች ከባድ የሆኑ በሽታዎችን ባጭር ጊዜ ይድናሉ እምነታቸው የላላ ሰዎች ከፈጣሪ ጋር ያላቸው ግንኙነት በጣም ዝቅተኛ የሆኑ ሰዎች ግን ትንሽ ነገር ሲያስከፋቸው ራሳቸውን ያጠፋሉ ትንሽ በሽታ አመት ያስተኛቸዋል ታውቃላችሁ ጃፓን ራስን በማጥፋት ቁጥር አንድ ሀገር ነች አውሮፓዎቹ ይከተላሉ ከዛ በተለይ ስካንዲኔቪያን ሀገሮች የሚባሉት ግን እኮ በጣም የጠጋ ሀገር ነው ራሳቸውን የቻሉ ሰዎች ያሉበት ሀገር ነው ጥሩ ገንዘብ ጥሩ ኑሮ ይኖራሉ አያችሁ ደስተኛ የሚያደርገን ረጅም እድሜ እንድንኖር የሚያደርገን ምቾት ብቻ አይደለም ከፈጣሪ ጋር ያለን ግንኙነት ነው ምክንያቱም እነዚህ የሰለጠኑ ሀገራት ከፈጣሪያቸው ጋር ብዙ አይገናኙም እንደውም ፈጣሪ የሚባል ነገር እንዳለ አያምኑ በዛ ምክንያት ትንሽ ነገር ሲያስከፋቸው ትልቅ ዱብዳ እንደሆነ ይሰማቸዋል መቋቋም አይችሉም የሚያምኑ ሰዎች ግን ከባድ በሽታዎችን ከባድ ችግሮችን ይቋቋማሉ አማኝ መሆን አለብህ በተለይ መንፈሳዊ መሆን አለብህ እድሜህን ነው የምታራዝመው ወደ ቀጣዩ እንለፍ ሰባተኛው ለእንቅልፍ ቅድሚያ ስጥ ይባላል ቅድም የቀን እንቅልፍ ነው ያልኳችሁ ይሄኛው ዋነኛው እንቅልፍ ነው ከ6 ሰዓት እስከ 8 ሰዓት እስከ 9 ሰዓት መተኛት ያለብን እንቅልፍ ነው በተለይ የምንተኛበት ሰዓት እና የምንነሳበት ሰዓት ተመሳሳይ መሆን አለበት ሁሌ ይሄ ለአይምሮ ጤና በጣም ይጠቅማል አይምሮአችን ይሄን ነገር ሲለምደው ብዙ ነገሮችን በቀላሉ በፍጥነት እንዲያስብ ያግዘዋል በነገራችን ላይ ሳይንሱ እንደውም ከልብ ህመም ከስኳር ህመም ጋር ያገናኘዋል እንቅልፋቸው የሚዛባ ሰዎች ጤናቸው ላይ በጣም ብዙ ችግር አለባቸው በተለይ ሙድህ የሚቀያየር ከሆነ የሆነ ቀን ደስ የሚል የሆነ ቀን የሚደብርህ ከሆነ የሆነ ቀን ከመሬት ተነስቶ የሚከፋ ከሆነ የእንቅልፍ ችግር ሊሆን ይችላል ምን ማለት ነው እንቅልፍ ከተዛባ ስለዚህ በተቻለ አቅም የምትተኛበትና የምትነሳበትን ሰዓት አንድ አይነት አድርገው እድሜህን ታረዝማለህ ወደ ቀጣዩ እንለፍ ስምንተኛው የሚያስደስትህን ነገር ስራ ይባላል ምን መሰላችሁ እንደውም አንድ ዓለማችን ላይ በጣም የሚታወቅ የማኔጅመንት ፍልስፍና ወይም ሐሳብ አለ ካሮት ኤንድ ስቲክ የሚባል ካሮትና ዱላ ምንድነው ሐሳቡ አህያን እቃ ጭነህበት እንዲጓዝ ከፈለክ ጥሩ ሲሰራ ካሮት ስጠው ከለገመ ቀጥ ብሎ ከቀረ በዱላ ምታው በደንብ አድርጎ ያገለግልሃል ይላል የሰውም ልጅ ሲሰራ ከሸለምከው ሲያጠፋ ከቀጣኸው ወጥሮ ይሰራል የሚል ሐሳብ ነው ያለው የዛኛው ዘመን ሐሳብ ነው በተለይ በ19ኛው ክፍለ ዘመን የሚቀነቀን ሐሳብ ነው ለዚህ ዘመን ግን ይሄ አይሰራም ምክንያቱም የሰው ልጅ ከመትመታው ከመትሸለመው በላይ ወይ ከሚያገኘው ገቢ በላይ ሰላም የሚሰጠው የሚያስደስተው ነገር ሲያደርግ ነው
እድሜህ የሚረዝመው የምትወደውን የሚያስደስትህን ነገር የምትሰራ ከሆነ ነው። ፐርፐስ ካለ ነው። አንድ ድራይቭ የሚባል መጽሐፍ በቅርቡ አንብቤ ነበር። በጣም የሚገርም ሐሳብ አለው። ሰዎች ሶስት ነገር ካሟሉ በስራቸው በጣም ስኬታማና ደስተኛ ይሆናሉ ይለናል። የመጀመሪያው ፍሎው ነው። ቀለል ብሏቸው የሚሰሩትን ነገር ካጣጣሙት ከባዱን ነገር ኢንጆይ ያደረጉ ደስተኛ ሆነው ከሰሩት ህልማቸውን እየኖሩ ነው ይላል። ሁለተኛው ማስተሪ ነው። አንድ ነገር በጣም እየደጋገምኩ ወደው የምትሰራ ከሆነ ማስተር ትሆናለህ። በዛ ነገር ጠቢብ ሊቅ ትሆናለህ። ያ ስሜት ይሰጣል። ወደ ሶስተኛው ነገር ይወስዳል። ወደ ፐርፐስ፣ ወደ መኖር ዓላማ። የሰዎችን ችግር ስለመፍታት፣ ህይወትህን ስለማሳደግ ስኬትህን በገንዘብ ብቻ አትለካው፣ በደስታ ትለካዋለህ። አየህ፣ የሚያስደስትህን ነገር ስትሰራ እድሜህን ታረዝማለህ። ለመኖር ስትል፣ የሚያስደስትህን ለማሳካት ስትል ለራስህ ትልቅ ቦታ ትሰጣለህ። ለራስህ ትንከባከባለህ፣ ጤናህን ትጠብቃለህ፣ በዛውም እድሜህን ታረዝማለህ። የሚያስደስትህን ስራ ወዳጄ። ወደ ቀጣዩ እንለፍ። ዘጠነኛው ይቅርታ አድርግ ይባላል። ልብህ ውስጥ የተቀመጠው ቂም የሚጎዳው አንተን ነው። መልሶ የሚቦረቡርህ አንተን ነው። መርዝ የሚጎዳው መርዙን የያዘውን ብልቃጥ ነው። በተለይ ብልቃጡ ፕላስቲክ ከሆነ፣ አቅም የሌለው ከሆነ መጀመሪያ መርዙ የሚጎዳው እቃው ነው። አየህ፣ አንተም ቂምህ የሚጎዳህ አንተን ነው። ውስጥ በተቀመጠ ቁጥር እየመዘመዘ ውስጥህን ይቦረቡረዋል። አውጥተህ ጣለው። ውስጥ ልብረር የምትለዋን ወፍ ልቀቃት፣ ትብረር። ቂም አትያዝ በሰዎች ላይ። አየህ፣ ይጋረድብሃል። ቂም መጥፎነቱ በጎ እንዳታስብ ክሬቲቭ እንዳትሆን ይጋረድብሃል። እንዲያርገውኝ እኮ ስትል መቼም ቅን አትሆንም። ስለዚህ ልቀቀው፣ ለፈጣሪ ተወው፣ ይቅርታ አድርግ። ቂመኛ መሆን የለብህም እድሜህን ማርዘም ከፈለግ። ወደ ቀጣዩ እንለፍ። አስረኛው አታጭስ ይባላል። ያው ይሄን ታውቁታላችሁ፣ ማጨስ ምን ያህል እድሜን እንደሚያሳጥር። የሚገርማችሁ የሚያጨሱ ጓደኞች ካሉ ራሱ መሸሽ አለብህ። እንደውም አንድ ያነበብኩት መጽሐፍ ምን ይላል? አምስት ጓደኛሞች ውስጥ አንዱ የሚያጨስ ከሆነ ችግር የለውም፣ የሆነ ቀን ትመልሱታላችሁ፣ የሆነ ቀን ተውትሉታላችሁ። ከአምስት ጓደኛሞች መካከል ሁለቱ የሚያጨሱ ከሆነ ግን ሶስቱ መሸሽ አለባቸው። ምክንያቱም የሆነ ቀን ሁለቱ የሚያጨሱ ልጆች ከሶስቱ አንዱን ለብቻው ካገኙት ሊያሳምሙት ይችላሉ፣ ሊያስጨሱት ይችላሉ። ስለዚህ ከሚያጨሱ ሰዎች መራቅ አለብህ፣ ማጨስን ማቆም አለብህ ለጤና ስትል። ወደ 11ኛው እንለፍ። 11ኛው በጣም ወሳኙ ለኑሯችን በጣም የሚያስፈልገን በተለይ ለጤናችን ለእድሜያችን የሚያስፈልገን በጣም ሳይንሱም በደንብ የሚመክረው አመጋገብ ነው። አመጋገብህን በጣም ማስተካከል አለብህ። በተለይ ከኑሮ ሁኔታ ጋር ከኢኮኖሚ ጋር የሚመጥን አሪፍ የሆነ አመጋገብ ያስፈልጋል። ከአንተ ላይፍ ስታይል ጋር የሚሄድ የምትፈልገውን መብላት የለብህም። የሚያስፈልግህን ነው መብላት ያለብህ። አንተ የምትወደው ነገር ሊጎዳ ይችላል። ስለዚህ በደንብ ራስህን መርምረው። ምንድን ነው የሚስማማኝ? ምንድን ነው ከኔ ጋር አብሮ የሚሄደው? በል ብዙ የሳይንሳዊ ጥናቶች አትክልት፣ አሳ የሰው ልጅ እድሜውን ያድሱታል። በቃ ያድሱሃል። አሪፍ ነገሮች ናቸው። ሪፍሬሽ ያደርጋሉ፣ እድሜ ያረዝማሉ ይባላል። ሌሎች ምግቦች ላይ ብዙ አስተያየት ይሰጣሉ፣ ግን ብዙ ጥናቶች ተቃራኒ ናቸው። ለምሳሌ አንዳንዱ ጥሬ ስጋ እድሜ ያረዝማል ይላል፣ አንዳንዱ ደግሞ አረ እድሜ ያሳጥራል፣ በጣም ይጎዳል ይላል። ስለዚህ በእንደዚህ የምግብ ጉዳዮች ላይ የሚወጡ ጥናቶች ብዙ ጊዜ ቋሚ አይደሉም። አንተ ግን ከአንተ ላይፍ ስታይል ጋር እስከዛሬ ከነበረህ የአመጋገብ ታሪክ ጋር አዋህደህ አሪፍ የምትለውን አመጋገብ መምረጥ አለብህ። የሰው ልጅ ምንድን ነው ቢሉ የሚበላው ነው ይባላል ብዙ ጊዜ። ስለዚህ አመጋገብህን ማስተካከል አለብህ። ወደ መጨረሻው እንለፍ። 12ኛውና የመጨረሻው ቦታ መቀየር ይባላል። አንዳንድ ሰዎች የተወለዱትም ያደጉትም ከዛ ያገቡትም ወልደው የኖሩትም ያረጁትም አንድ ቦታ ላይ ነው። ከዛ ቦታ ወጥተው አያውቁ። ስለዚህ እድሜያቸው ቢያጥር አይግረማችሁ። ለምን? ከተመሳሳይ ሰዎች ጋር ይገናኛሉ፣ ይሰለቻሉ። ከዛ በኋላ ብስጭት፣ ንዴት ይሆናል ህይወታቸው። አንዳንድ ሰዎች ነው እያልኩ ያለሁት። ደስተኛ ሆነው በተወለዱበት ባደጉበት የኖሩ ሰዎች ይኖራሉ። ስለዚህ አንዳንዴ ቦታ መቀየር አሪፍ ነገር ነው። አዲስ አየር ማሽተት፣ አዲስ ቦታ ማየት፣ መጎብኘት፣ በተለይ ለኑሮ ራሱ ቦታ መቀየር በጣም አሪፍ ነገር ነው። ምክንያቱም አይምሯችን አዲስ ነገር ይወዳል። እኛ ራሱ ብዙ ጊዜ
የሚያዝናና ከሆነ አዲስ አየር አዲስ ነገር መሞከር ደስ ይለናል እድሜያችንን የሚያረዝመዋል የመኖር ምክንያት ይሰጣናል ቤተሰቦች እስካሁን ያወራኋችሁ 12 ነገሮች የትኛው ይበልጥ ተመቻችሁ የትኛው ይበልጥ ስሜት ሰጥቷችሁ ይቺንማ ለህይወት ያደርጋታለሁ ለጤና ይጠቅመኛል ያላችሁ የትኛውን ስትሰሙ ነው ኮመንት አድርጉልኝ እስከመጨረሻው ስለቆያችሁ ስለምትከታተሉኝ በጣም አድርጌ ነው ማመሰግነው ስልጣና እንደምንሰጥም ታውቃላችሁ በግሩፕ ሊሆን ይችላል ለድርጅቶች በተጨማሪ ደግሞ አይኔ በግል እንድታማክሩኝ ነው የምፈልገው ለሚሉ ሰዎች በጣም ለጥቂት ሰዎች በግል እናማክራለን በክፍያ ማለት ነው እንዴት ነው የምታማክሩት የሚሉትን መረጃዎች እዚህ ጋር በመተዋቸው ቁጥሮች በቴሌግራም ወይ በዋትስአፕ ልታወሩን ትችላላችሁ ዝርዝር ጉዳዩ ስልጣናውን የምንሰጠው ወይም የምናማክረው በዙም ነው ለድርጅቶች ደግሞ በአካልም ይሄንን አገልግሎት እንሰጣለን እስከመጨረሻው አብራችሁን ስለቆያችሁ ስለተከታተላችሁ በጣም አድርጌ አመሰግናለሁ